ጤና ይስጥልኝ የአዲስ ወጥ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። እንኳን ለፋሲካ በዓል አደረሳችሁ ላለሁ። በቅድሚያ በዓሉ እንዴት ያለፈ ነው? በጣም እንዳሳዘኝ መረጃ ደርሶናል። በጣም እንወዳት እናደንቃት ከጡት ካንሰር ጋር እየታገለች የነበረችዋ አርቲስት ዘነቡ ገሰሰ ከደቂቃዎች በፊት አርፋለች። አርቲስቷ ባደረባት የጡት ካንሰር ህመም በህክምናም በጸበልም ስትረዳ መቆየቷ ይታወቃል። አርቲስት ፍሬህይወት ባህሩ እንግዲህ መሞቷን አርድታናለች። ዛሬ ቀብሩ በኢትዮጵያ አቆጣጠር ዛሬ 9 ሰዓት ላይ ይፈጸማል። እንግዲህ ታስታውሱ ከሆነ ሰይፉ ላይም ቀርባ ስለነበረ ሁኔታ አስረድታ ነበር። በበለጠ ደግሞ ከሀና ጎጂ ጋር ሀና ዮሐንስ ጋር ተወያይተው ነበር። የምታስታውሱ ከሆነ ከጸበል መልስ ተሽሏት ድና እንደነበረ ነግራት ነበረ። ግን ያው ካንሰር ክፉ በሽታ ነው። የጡት ካንሰሩ እንግዲህ ተሰራይቶ በሚያሳዝን ቀን ዛሬ በጌታችን በመድኃኒታችን ኢየሱስ ክርስቶስ የተነሳባትን ሞትን አሸንፎ በተነሳባት ቀን ህይወቷ አልፏል። እጅግ የሚያሳዝነው ያው እንግዲህ ምንም ማድረግ አይቻል፣ ፈጣሪ የፈቀደ ሆኗል። እኔ እንኳን ጸበሉ አድኖኛል ስትል ሙሉ በሙሉ በቃ ሆኗል ብዬ ነበረ። እንግዲህ አልተሳካም። ለቤተሰቦቿ፣ ለሙያ ባልደረቦቿ መጽናናትን እመኛለሁኝ። ፈጣሪ እግዚአብሔር ነፍስሽን በገነት ያኑራት ነው የምለው። እናንተስ የአዲስ አበባ ተከታታዮች አርቲስት ዘነቡ ገሰሰን በየትኛዋ ስራዋ በምኗ ተግባር ነው የምታስታውሷት? እስቲ ጻፉልን፣ እንወይበት። በድጋሚ ነፍስሽን በአጸደ ገነት ያኑረው። ወደ ሌላው መረጃ ስወስዳችሁ ጠቅላይ ሚኒስትሩ እንግዲህ ዛሬ 230 አቅመ ደካማዎችን ሰብስበው ምሳ ሲጋብዙ ታይተዋል። እዚህ ምስሉ ላይ እንደምታያቸውም በዚህ መልኩ በቤተ መንግስታቸው ሲያስተናግዱ ነበረ። ትንሣኤ በዓልን በማስመልከት ጠቅላይ ሚኒስትር አብይ ለ230 አቅመ ደካሞች የምሻ ግብዣ አድርገዋል ተብሏል። ጠቅላይ ሚኒስትሩ በዚህ ወቅት የትንሣኤ በዓል ሁላችንም አቅም የሌላቸውን በመርዳት ያለው ለሌለው በማካፈል መንፈስ እናከብሩ ይገባል ማለታቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። ጠቅላይ ሚኒስትሩ ላደረጉት መልካም ነገር እግዚአብሔር ይስጦት እያለን ሁላችንም እንግዲህ ባለን አቅም የተቸገሩትን በመደገፍ ይህንን አመት በዓል እንድናሳልፍ መልእክታችን ነው። በመጨረሻም ለትግራይ አንድ መልካም መረጃ አለ። እርዳታ የጫኑ 74 ተሽከርካሪዎች ከአፋር ክልል ዋና ከተማ ሰመራ ዛሬ ወደ ትግራይ ክልል ማቅናታቸውን የመንግስት ኮሚኒኬሽን አስታውቋል። ለኢትዮጵያ መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ነዋሪዎች አስፈላጊ ድጋፍ እንዲደርሳቸው ለማድረግ የገባውን ቃል በማክበር ምቹ የሰብአዊ እርዳታ ማጓጓዣ ሁኔታን ለመፍጠር እየሰራ መሆኑን አገልግሎቱ አስታውቋል ይለናል ያገኘነው መረጃ። ዛሬ ወደ ትግራይ ክልል ከተላኩት ተሽከርካሪዎች ውስጥ 6ቱ ነዳጅ የጫኑ እንደሆነ ታውቀዋል። መንግስት ከዓለም የምግብ ፕሮግራም እና ሌሎች አጋር ድርጅቶች ጋር በመተባበር በትግራይ ክልል በአስቸጋሪ ሁኔታ ውስጥ ለሚገኙ ነዋሪዎች ድጋፍ እንዲደርስ የሚያደርገውን ጥረት አጠናክሮ እንደሚቀጥል የመንግስት ኮሚኒኬሽን አስታውቋል። ኢትዮጵያ መንግስት በአስቸጋሪ ሁኔታ ውስጥ የሚገኙት የክልል ዜጎች አስፈላጊ ድጋፍ እንዲደርሳቸው ወራሪ ኃይል አሁንም ከያዛቸው የአፋርና አማራ ክልል አካባቢዎች እንዲወጣ እና ምቹ እርዳታ ማስተላለፊያ መስመር መዘርጋት እንዲቻል እንዲሁም ከሚነዛቸው የሐሰት ፕሮፓጋንዳዎች እንዲቆጠብ ዓለም አቀፍ ማህበረሰብ ጫና እንዲያደርግበት መንግስት ጥሪውን አቅርቧል። በድጋሚ መልካም ዓመት በዓል እየተመኘሁኝ ለሰዓቱ ያዝንላችሁ መረጃዎች እነዚህ የነበሩ። እንግዲህ አርቲስት ዘነቡን ፈጣሪ እንግዲህ በገነት ያኖርልሽ፣ ለቤተሰብ ለጓደኞች መጽናናትን ይስጥ እያልኩኝ ለሰዓቱ ያስኩላችሁን መረጃ በዚህ መልኩ ጨርሳለሁኝ። ሀገራችንን ሰላም ፍቅር ያድርግልን። ሀገራችን ኢትዮጵያ ለዘላለም ለሁላችን ትኑርልን።